ተኩሪብን አትንደላቀቂብን ሊቃውንቶች ብዙ አሉን። ኖስ በረሃ ጫካንም አማርጦ የሚሄድ ፍጡር አይገኝም እያዘዴ ፈጥረሽ ህዝቡ ይሳነብም አንቻለም ግዲያትንፍን አትንገላጠቂብን ሊቃውን ዋልን። ሰኔ 20 1915 ወደዚች ምድር የመጡት ተስፋዬ ሳህሉ አባባ ተስፋዬ የልጅነት ህይወታቸውን ያሳለፉት በከፍተኛ ችግር ነበር። ወላጆቻቸው በልጅነታቸው ጣሊያን ስለገደለባቸው ያደጉት አዲስ አበባ ከተማ ውስጥ ከአንድ መምህር ቤት ነበር። ጣሊያኖች እኚህን መምህራቸውንና አሳዳጊያቸውን በስቅላት ገለውባቸዋል። በጊዜው ገና ታዳጊ የነበሩት አባባ ተስፋዬ ሁኔታው እጅግ አሳዝኗቸው በከፍተኛ ሁኔታ ታመው ለአልጋ ተዳረጉ። በሚኒሊክ ሆስፒታል የሚሰጣቸውን ህክምና አጠናቀው ሲነሱ ሆስፒታሉን ያስተዳድር የነበረው ጣሊያናዊ በሆስፒታሉ ውስጥ በአቅማቸው እንዲያገለግሉ ፈቀደላቸውና ሥራ ጀመሩ። በወቅቱ መርፌና ስሪንጅ ከመቀቀል አንስቶ እስከ ፈንጣጣ መከተብ ድረስ እንደዚሁም ቁስል ከማሸግ የአባላዘር በሽታዎችን እስከ ማከም የዘለቀ አገልግሎት ሰጥተው ነበር። አባቴ አሳሽ ነው። በዛም ጊዜ ዛሬ ሻምበል ሻለቃ ፍራዊ መንትስ ይባላል። ያኔ ግራዝማዊ ባላምበራስ አሳሽ፣ ቀኛዝማዊ ደጃዝማች ራስ ብላታ እንደዚህ ነው የሚባለው ሁሉ ስም ነበረው። ወላጅ አባታቸው የጀርሳ በዳኔንና እናታቸውን ወይዘሮ የወንጂ ወርቅ በለጤን በልጅነታቸው ያጡ ተስፋዬ ሳህሉ ውስጣቸው ያለውን እምቅ የኪነት ችሎታ ለማውጣት ብዙ ሞክረዋል። ገና የአምስት ዓመት ልጅ ሳሉ ትምህርት የጀመሩት ተስፋዬ ከብዙ ልጆች ቀልጠፍ የማለትና ነገሮችን በቶሎ የመገንዘብ ችሎታ ነበራቸው። ይሄ ፍጥነታቸው ወደ ኪነቱ ዓለም ሳያመነቱ እንዲገቡ ሳያደርጋቸው አልቀረም። 37 ዓመተ ምህረት ነው የገባሁት ልዑል መኮንን ኪነ ጥበብ አስፈላጊ ነው የሚል ጥያቄ የማዘጋጃ ቤት አቀረቡና ነኛ መኳንቶች ሙዚቀኛ እንዲኖር ተፈለገ። ቲያትር ምናስተምረ ብሎ ታወጀ። ስለዚህ ልዑል መኮንን ሀረር ተስፋዬ ቲያትር ላይ እዚህም ፈረንሳዊ ሲሰሩ አይቸዋለሁ፣ ስለዚህ ወደ አዲስ አበባ ሂድ የታወጀው ጋ ብሎ ትንሽ ደብዳቤ ጽፈው ፍታውራሪ ዘውዴ መሐንዲሱ ናቸው። ፍታውራሪ ዘውዴ ነው ብዛት ያለው ማዘጋጃ ቤት እኚህ መሐንዲሱ ናቸው የመጀመሪያ በ37 ዓመተ ምህረት እና እሳቸው ጋር ይህን ደብዳቤ ወስደህ እንድትሰጥ አሉኝ። ያን ደብዳቤ ይዤ መጣሁ። በጊዜው ወደ ቲያትር ስልጠናው ለመግባት ተስፋዬ ሳህሉ ከፍተኛ የሚባል ጉጉት አድሮባቸው ነበር። በአዲስ አበባ ማዘጋጃ ቤት በተዋናይነት ተቀጥረው ለአንድ ዓመት የሚሰጠውን የቲያትር የሙያ ትምህርት በመከታተል ለትወና መድረክ ላይ ወጡ። ታዲያ ከሐረር ወደ አዲስ አበባ ሲመጡ ተስፋዬ ለከተማው እንግዳ ነበሩና ማረፊያ ቤት ማግኘት ነበረባቸው። ተደጃችሁ ቤት ሰፈር እዛ ነበር የኛ ቤት ያረፍነው ያለን እና እዛ ገባን። ቤታችን አረፍን። እየተመላለስን ጠየቅን። ቤቱም እውነትም በደንብ አዘጋጁ። ካሁን በኋላ ከክፍል አትሄዱም ተባል። እዛው አደር። ምግብ ቤት አለን። ሁሉም እዛ ተዘጋጀ። ያንን ነርሲስ ናልባንዲያን ሙዚቃውን ማስተማር ጀመረ። ያ ሙዚቃ ለእቅዳቸው እነሱ ለ6 ለ7 ወር ነው። እኛ በ15 ቀን ውስጥ ሰራ ነው። መጀመሪያ ሙዚቃ ነው የሚፈለገ የነበረው እና እኔ ትሮምፔት ነበርኩ፣ ሳክሳፎን፣ ይህን የመሳሰሉ ነገሮች ናቸው። ኖታውን ነው እንግዲህ ትንሽ የዘገየ ነው፣ ፊደሉን የእሱን ነው ትንሽ ዘገየን። በኋላ መሳሪያ እስኪመጣ ኖታውንም አጠና ነው። ሴት ተዋናዮች ባልነበሩበት በዚያ ዘመን ተስፋዬ ሳህሉ ሻሽ በማሰርና ጺማቸውን በመላጨት እንደ ሴት ይተውኑ ነበር። በወቅቱ ከሰሯቸው ቲያትሮች መካከልም አፋጀሽኝ፣ ጎንደሬው ገብረ ማርያም፣ የደም ድምፅ፣ መቀነቷን ትፍታ፣ አርበኞች፣ ኢትዮጵያ የተሰኙ ቲያትሮች ይጠቀሳሉ። አቶ አፈወርቅ አዳፍሬ ይባላሉ። እሳቸው ድርሰት ደርሰዋል እና ያንን ድርሰት
ማን እንደሚሰራ ሴት ሆኖ ጠፍቷል ወንድ ብቻ ነው ያለው ሴት አይመጣም አሉ እንደዚህ ያለ ቲያትሮች ሁሉ አዘጋጅተናል እኮ ይገርማል እስካሁን እና ሴት ጠፋ አሉ ሴት ነው ሆጄ ሰራለሁ አልኳቸው ዋ ተስፋዬ እኮ ጉደኛ ነህ እንዴት ሊሆን ይችላል አሉ ግድ የለም እኔ ሰራለሁ አልኳቸው እስቲ ሊሃሉና ወሰዱኝ አዘጋጃ እዛ 4 ኪሎ ጀግኖች ማህበር አሁን ልብሱ ሁሉ ተዘጋጅቷል ቀሚስ አለ ምን አለ ይሁን ልብሱም አለ በልበስቲ አሉኝ ለበስኩና ሻሽን አስሬ የድሮ ሴቶች ሻሽ አጎጠጎጠዋን አበጅቼ ብቅ ስል እውነቱን ነው እንዲሁ ነው አንተ ነህ ሌላ አሉኝ አይኔው ነኝ አልኳቸው ሳቁ ቀጥ ብለው ሳቁ አረ ምንም የለ እኛ ጋ ምንም እንደው ምን በወጣን ስኞሬ ስኞሬ ሙት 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 ስኞሬ አረ ሙት ሙት እያለች ወደ በር ትሄዳለች አርቲስት ጌታቸው ደባልቄ ተስፋዬ ሳህሉን ህይወት ለመናገር ሰፊ ጊዜ ጠይቃል ሲሉ አስረዱኝ። አቶ ጌታቸው ደባልቄና ተስፋዬ ሳህሉ በጓደኝነት ዘመን የተለያዩበት ጊዜ አልነበረ። በየጠቅላይ ግዛቱ ሲሄዱም ሁሌም አብረው ነበሩ። ጸባይ ለጸባይም ይግባባሉ። ትልቅ ስጦታ ያለው ሰው እኮ ነው። ብዙ አይነት ስጦታ በሙዚቃ በኩል ክራር ይጫወታል፣ ማስንቆ ይጫወታል፣ ትራምፔት ይጫወታል፣ አኮርዲዮን ይጫወታል፣ ፒያኖ ይጫወታል። በነዚህ ሁሉ ውስጥ ሌላም ይጫወታል። በነዚህ ውስጥ ሁሉ ሙሉ ችሎታ ያለው ሰው በ1944 ዓመተ ምህረት የኢትዮጵያ ጦር ወደ ኮሪያ ሲዘምት አብረው የዘመቱት ተስፋዬ ሳህሉ ለዚሁ ተግባራቸው የአስር አለቃነት ማዕረግ አግኝተዋል። በኮሪያ ቆይታቸው ወቅትም ከውቁ ኮሜዲያን ቻርልስ ቻፕሊን እንደዚሁም ከፊልም ተዋናዩ ማርል ቦሮ ጋር የመተዋወቅና የመገናኘት ዕድልም አግኝተዋል። አባባ ተስፋዬ ልዩ የሚያደርጋቸው የብዙ ችሎታ ባለቤት መሆናቸው ነው። ተዋናይ፣ ሙዚቀኛ፣ የምትሃት ትርኢት አቅራቢ፣ መድረክ መሪ፣ ኮሜዲያን፣ የሞራል መምህር፣ ወታደር፣ ሐኪም፣ ገበሬ ሁሉን ሆነዋል። ተስፋዬን አገር ምድሩ በአንድ ድምፅ አባባ የሚል ማዕረግ ቢተረብባቸው ትክክል ነው። ተስፋዬ ሳህሉ 3 ልጆችን ያፈሩ ሲሆን የልጅ ልጆቻቸውም አብሯቸው ይኖራሉ። 2 ልጆቻቸው አሁን በሕይወት የሉም። ተስፋዬ ሳህሉ በ1957 በኢትዮጵያ ቴሌቪዥን በልጆች ጊዜ ክፍለ ጊዜ ተረት በማውራት የብዙዎች ስነ ምግባር እንዲታነጽ ምክንያት ሆኗል። ምናልባትም ዛሬ ዕድሜው ከ12 እስከ 60 ዓመት የሚጠጋ በጊዜው በልጅነቱ ቴሌቪዥን የማግኘት ዕድል የነበረ ሁሉ በሳቸው ተረት አድጓል ለማለት ያስደፍራል። የ7 ልጆች እናት የሆነችው ወይዘሮ ሮማን ቪንቼንዞ በመምህርነት ሥራ ላለፉት 26 ዓመታት አገልግላለች። ተስፋዬ ሳህሉ ለሮማን ትልቅ የሞራል አባት እንደዚሁም የጥንካሬ ተምሳሌት ናቸው። አባባ ተስፋዬ በክፍል ውስጥ ተገኝቶ እንደኛ ከተማሪዎች ጋር ያለውን ኢንተራክሽን ባይሳተፉበትም በቴሌቪዥን በሚያስተላልፉበት ጊዜ ልክ ክፍል ውስጥ እንዳሉ ሆነው ልጆቹን በደንብ ይዘዋቸው ሀሳባቸውን ሰብስበው ልጆች በደንብ ተረታቸውን እንዲያዳምጡ ያደረጉበት ቴክኒክ ይገርመኛል። እናንተ ትልልቆቹ ወደኋላ፣ ትንሾች ትንሾች ደግሞ ወደፊት። አዎ ልክ እንደዛ። ጥሩ ነው በሉ አሁን ቁጭ በሉ ሲሉ የምር ይህን የሚያደርጉ ልጆች እንዳሉ አውቃለሁ። አእምሯችሁ ውስጥ የተቆለፈው ውስጥ አስቀጣችሁ መፈለግ፣ ያን ጊዜ ፊል አይናችሁን ጭፈት አርጋችሁ ስትፈልጉ ከታፍ የሚል አንድ ምሳሌ ይመጣላቸዋል። በጣም በጉጉት ነበር የምንጠብቃቸው፣ ምክንያቱም አሉን አንድ ብቸኛ አማራጭ ናቸው። አልፎ አልፎ የሚቀርቡ የልጅ ፕሮግራሞች ነበሩ እንደ ሲሴስ ሚስትሪት አይነት፣ ግን ብዙ ለትንሽ ደቂቃ የሚቀርብ ስለሆነ የአባባ ተስፋዬ መጠበቅ ግድ ነበር። እና ለእሳቸው ያለን መቼም እንደ አንድ ኢትዮጵያዊም እንደ አንድ ወጣትም ትልቅ ትዝታ ነው። ምክራቸው የሚገርም እኮ ነው። በዚያን ጊዜ የነበረው እያንዳንዱን ተረት በውስጡ ሞራል ይዟል፣ ግብረ ገባለሁ። ሲጀምሩ የሚሰጡት ምክር ወላጆችን ስለ ማክበር፣ ስለ መነሳት፣ ስለ መታዘዝ፣ ኢቭን ስለ ንጽህና፣ ትምህርት ስለ መማር የማይመክሩን ነገር እኮ አልነበረም። እና ወላጅ የሚነግር ከዛ አስተማሪ የሚነግር እንደገና እሳቸው ደግሞ የሚነግሩ ተደምሮ እኔ መቼም ትልቅ ተጽዕኖ በአብዛኛው ኢትዮጵያዊ ላይ አድርገዋል ብዬ አምናለሁ። ደግሞ ብዙ ሰዎች ጋር ስናወራ በየአጋጣሚው ይሄን ነግረውኛል። ናግዚን ከሁሉም የሚደንቀው አባባ ተስፋዬን ዛሬም ተረታውሩ ብንላቸው አጣፍጠው ከማውራት ወደኋላ አለማለታቸውን ነው። እኔ እንደ ትልቅ ሞዴል ናቸው ብዬ ነው የማምነው።
ለኢትዮጵያውያን እንደ ሌጀንድ ሆነዋል ኦሬዲ ምንድነው በአማርኛም እንደምንለው አላቀም ገና ሳይሞቱ አንድ ልዩ ምስል ፈጥረዋል በኢትዮጵያዊነት ውስጥ ልጆቼ ይሰማራሉ ወደ ትምህርት ቤት ፍቃቸውን እንደያዙ አያለው ይይዛሉ ቃቸውን ሁሉም ተዘጋጅቶ ይሄዳል በኋላ ሻይን ጠጣና መጽሐፌንና ሙዚቃዬን እና ተረቶቼን ይዝና ዞራለሁ ስዞሩዬ ስሸጡዬ ያም አለ ተረት አለዎት አንጡ መጽሐፍ አለዎት አንጡ ሙዚቃ አለዎት አንጡ ያው የገዛኝ እኖራለሁ በከተማችን ስልክ የመጽራጃ ቤት ቃዎች ሲገቡ በመጀመሪያ ካስገቡ ሰዎች አንዱ አባባ ተስፋዬ ናቸው ተዋናይ ግሩም ዘነበ ተስፋዬ ሳህሉ ተዝቆ የማያልቅ የውቀት ሀብት ባለቤት መሆናቸውን ይናገራል ይሄ በቀላሉ የማይገኝ የሳቸው ሀብት ከወዴት መጣ ሲል ግሩም ይጠይቃል በግሩም አስተያየት ተስፋዬ ሳህሉ ተረትን ወደውትና በችሎታ ስለሚሰሩት ስኬታማ አድርጓቸዋል ሲል የሳቸውን በሳል ችሎታ ግሩም ያደንቃል 26 አመት 27 አመት የሆነው ተረት ሁሉ አስተውሳለሁ ነው አባባ ተስፋዬን አንድ ወሬኛ ሰው ሚስጥርስ ከሰማ በኋላ ከዛ ለሰው እንዳይናገር ጀንቆስ ከዛ መሬት ቆፍሮ መሬቱን ለመሬቱ ነገረው መሬቱን ሲደፍን እዛ ቦታ ላይ ሸምበቆ በቀለ አንድረኛ መጣና ከዛ ያንን ዋሽንት ሲጫወቱ ያን ሚስጥር አወጣ የሚል ተረታቸው ከሩብ ክፍለ ዘመን ብላላነሰ ጊዜ ጭንቅላቴ ውስጥ ይሄን ተረት ካደኩኝ በኋላ በተለያዩ መልኮች አግኝቼዋለሁ በንባብ ውስጥም በምንም ውስጥም ግን የሳቸው ነበርና ሌሎችም እንደዚህ ማስተዋወሳቸው ብዙ ተረቶች አሉ። እንደ በርካታዎችም እነት ተስፋዬ ሳህሉ በተለይ ተረት በማውራት በቆዩባቸው 42 አመታት ያልዳሰሱ ተረሰ ጉዳይ የለም። ጠይቅኳቸው አብዛኛዎቹ አስተያየት ሰጪዎች ያስረዱኝ አንድ ነገር አባባ ተስፋዬ በእድገታቸው ላይ በአውንታዊ መልኩ አስተዋጽኦ አበርክተዋል። ግሩም ዘነበም ይሄን ሐሳብ ይጋራዋል። እዚህ ጋር ከመጣ በኋላ እነማን ናቸው የሰሩኝ ብለህ ስታስብ ላታስተዋውሰው ትችላለህ። አባባ ተስፋዬ ብዙዎቻችንን እንደሰሩ ግልጽ ነገር ነው። ያንበሳ ድምጽ ሲያስመስሉ የጦጣ ድምጽ ሲያስመስሉ እንደዚህ የሚቀያየሩአቸው ነገሮችና ገና ከንትኑ ጀምሮ ከሆስቲንጉ ጀምሮ ትሩፌ ሳሊ የትናችሁ ሆናም ከሚለው ነገር ጀምሮ ነው እኔ ማስተውሶ ያንን ነገርና ከዛ በኋላ ያንበሳው እንትን ሲሉ አደረገና ያንበሳው አደረገና ገገም ጦጣ ከዛ በኋላ እንዲያናና አለችና እንዲሚሉ ነገሮች ነበሩና ማን ያውቃል ዛሬኛ አክቲንግ ውስጥ ትንሽ ነገር የተንፈራፈርን ነው ስንል ማን ያውቃል ይሄን ነገር ሳቸው ዘርተውብን እንደነበረ እንዳልኩ በጥናት ይሄ ነው ብለን ለማወቅ ማንችልበት ነገር ስለሆነ እንጂ ሁላችንም የየአንዳንድ ነገሮች ውጤት ነን አይደለም ያባተ የትምርትን መንገድ ይመራ ይሆናል እናተ ፍቅር ተሰጠ ይሆናል ጎረቤት ያለው ሰው ትህትናን ያስተምሩ ይሆናል አስተማሪ መንገድ ይመራ ይሆናል እንዳባባ ተስፋዬ እንደምናም እንደሌሎች ዘመዶች ምናምን ነገሮች ደግሞ ሌላ ነገር ጥለውብ ይሆናል አጣቀው እንጂ ሲሰማኝ እኔ አባባ ተስፋዬ ለምን አስተውሳቸዋለሁ 27 ወይም 28 አመት ያለፈውን ተረታቸው ለምን ትዝ ይለኛል ስለዚህ አሉ ማለት ነው ኔጋ የሆነ ነገር ኮንትሪቢዩት አድርገዋል ማለት ነው ተስፋዬ ሳሉ ዓለም እንዴት ሰነበተች በሚለው ታዋቂ ዜማቸው ይታወቃሉ። ይሄ ዜማቸው በ1950ዎቹ አካባቢ በነበሩ አድማጮች እንደዚሁም የቲያትር ተመልካቾች ዘንድ ተወዳጅነትን ለማትረፍ ይቻለ ነበር። ዓለም እንዴት ሰነበተች ሲነጠይቃት ሰላም ጤና ነችሆይ ከፋቶይ ደሳላት ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና የተቀጣጠለው የሚነደው እሳት እንደምን አድጓታል ሞቃት አቃጠላት ኧረ እንደምን ሁና እንደምን ከርማለች ያለፈው አለፈ ምን ምን አቅዳለች ዓለም እንዴት ሰነበት ስቲነተ ይቃ ሰላም ጤና ነችሆይ ከፋቶይ ደሳላት ይቃ ሰላም ጤና ነችሆይ ከፋቶይ ደሳላት ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና ከውጭ አገር ኮሜዲያን ማን ያስቀሃል ብትሉኝ የቻርልስ ቻፕሊን ትወና ከፊቴ ድቅን ይላል። የሲኒማቶግራፊ ጥበብ ባላደገበት በዚያ ዘመን ቻርልስ ቻፕሊን ነገረ ሥራ ሁሉ እንድስቅ ያደርገኝ ነበር። ታዲያ ቻርልስ ቻፕሊንን ማን ያስቀዋል? ምን አይነት ቀልድስ ያስቀዋል? የሚል ጥያቄ
በአእምሮዬ እያብላላው ሳለ በተረት ያሳደጉን አባታችን ከማያልቀው የእውቀት ማህደራቸው መጨለፍ ጀመሩ። አባባ ተስፋዬ መቼም አባባ ተስፋዬን ተረት ሲያወሩ ብቻ ሳይሆን የቆየ ክስተትን ሲተርኩ መስማት ደስታን ይፈጥራል። እና የተረት አባቱ ተስፋዬ ሳህሉ ቻርልስ ቻፕሊንን ከ60 ዓመት አስቀድሞ አስቀውት ነበር አሉ። ኮሪያ ለዘመቻ ያቀኑት ተስፋዬ ቻርሊን ልቡስኪ ፈርስ ድረስ ያስቁት የ29 ዓመት ወጣት ነበሩ። ቻርሊ መጣ ተባለ በሙሉ ጦሩ ያቀዋል። እንግዲህ እኛም ሀገር ፊልሙ ይመጣ ነበር ያስቀዋልና እኔ እንግዲህ ይህን ሰውዬ ማሳቅ አለብኝ አልኩና 100 አለቃ አለ ከኔ ጋር። በኋላ ሄድን እና ሁሉም ተዋወቀ ሁሉም በደረጃው ተዋወቀና ሲመለስ የኔ ጊዜ ደረሰ። አሁን እኔ ራመድ አልኩና እሱና ያቺ አክተሯ ራቅ ብለው ቆመዋል። መድረኩ ላይ ስደርስ እንቅፋት መታኝ። ቷ አርጎ ሲመታኝ ተንደርድሬ ልወድቅ ስል እሱም ሊደግፈኝ እንዲህ አለ። በኋላ ተመለስኩና ያደናቀፈኝን ነገር ትንሽ ነገር ለአይን ማይታይ እንደዚህ ቀና አርጌ ሳይ ካት ብሎ ሳቀ። እና ወዳውኑ ወደ እኔ መጥቶ እጁን ጨበጠና ከስቴት ወዴት ነህ አለኝ። አደለም ስቴት አደለንም አለው ያ 100 አለቃ። ስቴት አደለንም እኛ ታዲያ ምንድናችሁ? ኢቲኤች ነን አለው። ባደረግኩት ምጥን የዳሰሳ ጥናት በአባባ ተስፋዬ ተረት ያደጉ ሰዎች ከ37 ሙያዎች የተውጣጡ ናቸው። ሁሉንም መጥቀስ ባልችል እንኳን ለናሙና እንኳን በወስድ የአውሮፕላን አብራሪዎች፣ ሐኪሞች፣ መሐንዲሶች፣ ፖሊሶች፣ ኢኮኖሚስቶች፣ የመንግሥት ከፍተኛ ሹማምንቶች፣ የቤተ ክርስቲያንና የመስጊድ አስተማሪዎች፣ የቤት ሠራተኞች፣ ጥበቃዎች፣ የጠፈር ሳይንቲስቶች፣ የኮምፒውተር ፕሮግራመሮች፣ ተመራማሪዎች፣ ሰዓሊዎች፣ ጋዜጠኞች፣ ደራሲዎች፣ ተዋናዮች፣ ስንቱን ይሆን የሚጠቅሰው። ሁሉም ግን በአንድ ድምፅ ለአሁኑ ማንነታችን አባባ ተስፋዬ ውለታ ውለዋል ሲሉ አፋቸውን ሞልተው ይናገራሉ። ስሜ ካፕቴን ደስታ ዘርኡ እባላለሁ። የኢትዮጵያ አየር መንገድ አውሮፕላን አብራሪ ነኝ። አባባ ተስፋዬን ሳስብ ልጅነቴን አስታውሳለሁ። ድሮ ልጆች ሆነን እንግዲህ በብላክ ኤንድ ዋይት ቴሌቪዥን ግር ባለው በር ያለው ቁልፉ በቃ ወላጅ ጋር በሚቀመጥ ተቆልፎ በመሄድ ቅዳሜ ሲመጣ የጎረቤት የሰፈር ልጅ ተሰብስቦ ቴሌቪዥን ያለበት ቤት ቁጭ ብለን ያቺ ቁልፍ ተከፍታ ከአባባ ተስፋዬ በፊት እንግዲህ ቁልፍ የያዘው ወላጅ ሊሆን ይችላል በጉጉት እንዴት እንጠብቅ እንደነበረ አስታውሳለሁ። የአባባ ተስፋዬ አይነት ሰዎች ምድራችን ላይ በርከት ቢሉ የተሻለ አመለካከት ያለውን ህብረተሰብ መፍጠር ይቻል ነበር። እኔ ያሬድ ተዘራ እባላለሁ። በሙያ የኢኮኖሚክስ ባለሙያ ነው። አባባ ተስፋዬ ለእኔ የህይወት ሞዴል ናቸው። ቤታችን ቴሌቪዥን የተገዛው በአባባ ተስፋዬ ምክንያት ነው እና ተረቶቻቸው ውስጥ አሁን ሳድግ የገባኝ ነገር ምንድን ነው፣ በጣም ድብቅ የሆኑ ቫሊዩስ ነበሩ፣ ድብቅ የሆኑ የሞራል ኢሹዎች ነበሩ፣ ድብቅ የሆኑ ጠንካራ መልእክቶች ነበሩ እና እነዚህ መልእክቶች ይመስለኛል እንደ ማህበረሰብ እንደ ኢትዮጵያዊ ዜጋ ለዘመናት ከአያቶቻችን ከቅድመ አያቶቻችን የመጡ ናቸው። አዲስ አበባ ዩኒቨርሲቲ ቋንቋዎች ጥናት ተቋም መምህር የሆኑት ረዳት ፕሮፌሰር ዘሪሁን አስፋው ተረት የማህበረሰቡን ወግና ልማድ፣ ስነ ምግባርና አጠቃላይ የዓለም አመለካከት ሊያስተላልፍ ይችላል ብለው ያምናሉ። ረዳት ፕሮፌሰር በየጊዜው ባቀረቡት የጥናት ሀሳብ እንደሚሉት ተረቶች ሰናዩን ሲያሞግሱ፣ እኩዩን ደግሞ ሲያወግዙ የማህበረሰቡን ታዳጊዎች አመለካከት በተወሰኑ አቅጣጫዎች ይቀርጻሉ። እናም የተስፋዬ ሳህሉ ተረቶች ጠንከር ያሉ ሀሳቦችን ጣል እያረጉ ሰዎች ባህላቸውን ጠብቀው እንደዚሁም አንድነታቸውን አጠንክረው እንዴት መኖር እንዳለባቸው ያሳውቃሉ የሚል ትክክለኛ መደምደሚያ ብዙ ምሁራን ጋር አለ። ደራሲ ጤንነት ሰጠኝ የአባባ ተስፋዬ ተረቶችን ወስዶ እንዳጠናው የእሳቸው የተረት አቀራረብ ወይም ሜቶዶሎጂ ተመራጭ ሆኖ ሳለ የሚነሳው ሀሳብ ጠጣርነት እንደሚታይበት ተገንዝቧል። እናም የዛሬ አበባዎች ወይንም የዛሬ ልጅ እንዴት የአባባ ተስፋዬን ጠጣር ወይንም በሰል ያለ ሀሳብ እንዴት ሊይዙት ይችላሉ ሲል ውስጡ ሲብላላ የቆየውን ሀሳብ ያነሳል።
አሁን ያባ በተስፋዬን ተረቶች አሁን በወዳለው ትውልድ ብናመጣው እና ዝም ብለን በቀጣይነት ልክ በሂደ ዝም ብለን ብንወስደው አሁን ባለው ሂደት ላይ እንዴት ሊሆን ይችላል ነው። እኔ ይሄንን ሙከራ አድርጌ ነበር አሁን በቅርብ ላይ ምክንያቱም አባ በተስፋዬን ከተወሰነ ጊዜ በኋላ የማያቋቸው አንድ የሰባት ዓመት ልጅ ፈልጌ ዲቪዲው ስለነበረ እሱን ከፈትኩት ከፍቼው ዲቪዲውን ያተረቱ እዛው ስታለ እሱን እንድታያረኳት ልጅቷንና ትኩረቴን ሰጥቼ ምን ሴንስ እንደምታ ምን አይነት ስሜት እንደሚሰማትና እንዴት እንደምታየው ማወቅ ፈልጌ ነበር። አንደኛ ምንድነው እሱ አሁን ያቀራረቡ መንገድ የሐሳቡ ጠንካራ መሆን አንዱ ትልቅ ችግር ነው። እዛው ውስጥ የሚነሱት እንደነገርኩ ሐሳቦቹ የሚነሱት ሐሳቦች የማህበረሰብ አስተሳሰቦች ጠንከር ያሉ አስተሳሰቦች ናቸው ውስጥ ያሉበት። ምናልባት እነዚህን ሊረዳቸው የሚችለው የማብራሪያ የሚያስፈልጋቸው ነገሮች አሉ ወይም ቀለል የሚሉባቸው መንገዶች መፈጠር መቻል ያለባቸው ይመስላል። ስለዚህ ትንሽ ጠንከር ያሉ ሐሳቦች አሉበት ውስጥ። ስለዚህ አሁን የሰባት ዓመት ልጅ ያንን እንትን ተከትሎ ለመምጣት ችግር እንዳለ ነው የተመለከትኩት። የታሪኩን ፍሰት ያለ መከታተል ሂደት ይታያል። ይሁንና ደራሲ ጤንነት ሰጠኝ የተረቶቹን ትኩረት ሲያጤን ለዛሬ አበባዎች በመሰረታዊነት የሚጠቅም ሆኖ አግኝቶታል። አጠቃላይ ተረቶቻቸውን ብንመለከት በአብዛኛው ተረቶቻቸው ትኩረት የሚያደርጉት ይሄ ምክር አዘል የሆኑ ነገሮች ላይ ትኩረት ያደርጋሉ። ህፃናቶችን የመምከር ላይ ነው። አሁን ከተረቶቻቸውን እንደው ማስተውለናቸው ከሆነ ከተረቶቻቸው መጀመሪያ ላይ የሚጠቀሙበት የመግቢያ ነገር አለ። በኋላ ላይ ምንነጋገርበት ይሆናል። በኋላ ላይ ደግሞ ወደ መስተመጨረሻው አካባቢ ላይ ከተረቱ በማንሳት ልጆች ምን ማድረግ እንዳለባቸው ምን አለማድረግ እንዳለባቸው የሚያሳዩ ነገሮችን ይመክሩባቸዋል። እግረ መንገዳቸውን የሚያያይዙበት የሚያስተሳስሩበት መንገድ አላቸው ማለት ነው። ስለዚህ ምክሮቹ ላይ ትኩረት ያደርጋሉ። ይበልጥ ግን ተረቶቹ ላይ ስንመጣ ግን አብዛኞቹ ተረቶቹ ይሄ ማህበራዊ ሴቶች ላይችን ላይ ለምሳሌ እንደ ወግ ባህላችንን አስተሳሰባችንን ጠብቀው እንዲቆዩ ልጆች የሚያሳዩ ናቸው ተረቶቹ በብዛት እዛ ላይ ምንመለከታቸው። ለምሳሌ ሐቀኛ እንዲሆኑ ታማኝነት እንዲኖራቸው የሌሎችን ነገሮች አለመንካት እነዚህ የማህበራዊ ሴቶች የሚባሉት አሉ። እነዚህ በማህበረሰብ ውስጥ በአንድ ማህበረሰብ ውስጥ ሊጠበቁ ይገባቸዋል የሚባሉ ሽማግሌዎችን ማክበር የሰው ንብረት አለመንካት እንደዚህ የመሳሰሉ ነገሮች ላይ ትኩረት ያደርጋል ተረቶቻቸው በአብዛኛው። አልፈው ተርፈው አሜሪካ ሀገር ወሰዱኝ እኮ አትላንታ ዳላስ ዲሲ የሚባለው ሀገር ወሰዱኝ የኢትዮጵያ ልጆች። ይህን ሁሉ ዓለም አሳይተው መለሱኝ። ዲሲ ይልቅ አም እያለ ነበረ ልጆች ሁሉ የሚያወሩት። አያም ኢትዮጵያን የሚል ልጅ አላየሁም ነበር እዛ። ያኔ እኔ ተናገርኩ። በጣም ተሳደብኩ። እንዴት እናንተ ዘራችሁን ራሳችሁን አጥፍታችሁ የልጆቻችሁን ዘር አጠፋችሁ ስል ተናገርኩ። ግማሹ ብሎ አጨበጨበ። ግማሹ የተነካ ዜግነቱን ለውጧል። እግረ ሙቅ ገብቶበታል። አንዴ እግረ ሙቆች ናቸው እስረኞች ተቆጡ። ዳላስ ደርስ ደግሞ የበለጠ ደስታ አገኘው። አንደኛ ቤተ ክርስቲያን ነበር። እሁድ ቀን ነው። ቤተ ክርስቲያኑ ሄድኩኝ። ሳይ እኚህን ሰው የሚያካለ እስቲ ብለው ብቅ አረጉኝ። ከቅዳሴ ኋላ አንዴ ያ ሁሉ ህዝብ ከሁለት ሺህ በላይ የሚሆን ነበረ አለ። ማልግደረደረም ወድሻለሁ
ወዴ እስከ ዘላለሜ ነሽና ዘመዴ። ደሞ ኳስ ሜዳ ወሰዱኝ። ኳስ ሜዳ የጠሩኝም የጋበዙኝም እነሱና መኳንንቶች ብዙዎች ነበሩ። ገንዘብ ሰጡኝ፣ ሁሉን ነገር አደረጉልኝ። በተለይ አንድ ሆቴል አለው፣ ልጅ በጣም ጥሩ ልጅ ነው። እረፉ እስቲ አባባ ብሎ 8 ቀን ሙሉ እንድንደላቀቅ አድርጎ አብልቶ አጠጥቶ ገንዘብ ሰጥቶ ሌላም ሁሉ ሰው እንዲሰጠኝ አድርጎ። ብዙ ሰዎች ደግሞ አድናቂዎች የነበሩ ያሁን ነው። አይ አባባ ፎቶግራፍ ከኔ ጋር እንደተነሳ ያም እንዳገኘ ያም እንደጨበጠ ያም ኪሴ ውስጥ ገንዘብ እንደከተተ ያም እንደጨመረ እኔ አትስጡኝ የደማችሁን ጭማቂ አልቀበልም እያልኩ ነው የመጣው። ተስፋዬ ሳህሉ ሰው በቁሙ ሳይሞት መደነቅና መሞገስ አለበት ከሚል ሐሳባቸው ጋር ዛሬም አሉ። ለሳቸው ዛሬ የህይወት ትርጉሙ ገንዘብ ብቻ፣ ተንደላቆ መኖር ብቻ፣ መደነቅ ብቻ ሳይሆን ዋናው ነገር ለሳቸው ፍቅር ነው። ለኚህ ሰው አንድ ነገር ተመኘው። ሁላችንም 2015 ያድርሰንና ያባባ ተስፋዬን 100ኛ ዓመት የለት በዓል ለማክበር ያብቃን። ያኔ ስለሳቸው ያልነገርኳችሁን 100 እውነታዎች ለእናንተ ለማጫወት የዚያ ሰው ይበለን። እዝራ እጅጉ ነበርኩኝ። አንቻለ እንግዲህ አትኩሪብን አትንደላቀቂብን ሊቃውንቶች ብዙ አሉን። ኖስ በርሃ ጫካንም አማርጦ የሚሄድ ፍጡር አይገኝም እያል ዘዴ ፈጥረሽ ህዝቡ ይሳለፍም። አንቻለም ዲዲሃትንፍሪብን አትንገላጠቂብን ሊቃውን ዋሉን።